ሐረማያ ዩኒቨርሲቲ በ1954 ዓ ም በእርሻ ኮሌጅነት ተመሰረተ። ከዛ በፊት የሚሰጠው የእርሻ ኮሌጅ ዲፓርትመንቶችን ብቻ ነበር። በ1989 ግን አድጎ ሌሎች ዲፓርትመንቶችንም መስጠት ጀመረ። በስፋት ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች ተቀዳሚ ነው፣ የሚያክለው የለም። ራውዳ የቢዝነስ ማዕከል በውስጡ ኤቲኤም ማሽን፣ ሬስቶራንት፣ ካፌ፣ የወንዶችና የሴቶች ውበት ሳሎን፣ ሱፐርማርኬት፣ አፍረንቀሎ የስብሰባ አዳራሽ፣ ምርቃትና የተለያዩ የስብሰባ ፕሮግራሞች ይካሄዱበታል። ትልቅ ስብሰባዎች እንደውም በአፍሪካ ደረጃ ያሉ በጣም ትላልቅ ስብሰባዎች ይካሄዱበታል። ትልቅ ነው፣ በጣም ያምራል፣ ያበደ ማለት ነው። እንዲሁም ሐረማያ ዩኒቨርሲቲ ውስጥ ብቻ ከሚገኙ ነገሮች አንዱ ስዊሚንግ ፑል ወይም የመዋኛ ገንዳ ተማሪዎች ሄዶ መዋኘት ይችላሉ። ይሄ ማለት ሌላ ግቢ ላይ ማይገኝ ሐረማያ ውስጥ ብቻ የሚገኝ ተማሪዎች ፈታ የሚሉበት ሲሲአይ ኮሌጅ ወይም ኮሌጅ ኦፍ ኮምፒውቲንግ ኤንድ ኢንፎርማቲክስ። እዛ ስር ያሉ ዲፓርትመንቶች ኢንፎርሜሽን ሳይንስ፣ ዋናው ኢንፎርሜሽን ሲስተም፣ ኮምፒውተር ሳይንስ፣ ኢንፎርሜሽን ቴክኖሎጂ፣ ሶፍትዌር ኢንጂነሪንግ እና ስታቲክስ ናቸው። ሐረማያ ዩኒቨርሲቲ ብዙ የሚያሰራቸው ፕሮጀክቶች አሉት። ከዚህ ውስጥ የጀግናው አርቲስት ሃጫሉ ሁንዴሳ መታሰቢያ ፓርክ ነው። ይህ ፓርክ የአርቲስቱን ሞት ተከትሎ ክረምት ላይ የተጀመረ ፓርክ ነው። ወደፊት ይመረቃሉ ብለን የምንጠብቃቸው ብዙ ስራዎች ውስጥ አንዱ ይሄ ነው። ሎው ኮሌጅ ወይም የህግ ኮሌጅ የራሱ ላይብረሪ እና የራሱ የመማሪያ ክላስ ያለው ኮሌጅ ነው። ሁለት ስታዲየሞች አሉት። አንድ አሮጌ ስታዲየም እና አዲስ ስታንዳርዱን የጠበቀ ስታዲየም ተሰርቷል። ነገር ግን አሮጌው አሁንም አገልግሎት በመስጠት ላይ ይገኛል። የተለያዩ ልምምዶች፣ ጨዋታዎች ይካሄዱበታል። ስታንዳርዱን በጠበቀ መልኩ ያካተተ ስታዲየም ነው። የእግር ኳስ ሜዳ፣ ደረጃውን የጠበቀ የእግር ኳስ ሜዳ፣ የእጅ ኳስ ሜዳ፣ የዋና መወዳደሪያ ገንዳ፣ የቅርጫት ኳስ፣ የመሮጫ ትራክን በጥራት ያካተተ ሲሆን የስፖርት ሳይንስ ኮሌጅም እዛው ስታዲየሙ ጋር ይገኛል።